የዚህ ፕሮግራም የክብር ስፖንሰሮች ጌርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ ስፔሻሊቲ ጥርስ ክሊኒክ፣ ብሩሃል ባሳት፣ ጊፍት ሞዴስ። ያላህ ሰላም ረህመት እና አዝነት በሁላችሁም ላይ ይስፈን። ውድ የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊን የምክር ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ ወይምን ያስቀደማችሁ እንደዚሁም 0937116889 ላይ ሀሳባችሁን የላካችሁልን አብራችሁን ልትቆዩ እንጋብዛችኋለን። ባሳለፍነው ሳምንት ከመንገደኛ ዑመር ጋር በሂደት መንገድ እየተመላለስን እናንተንም ስናስብዛችሁ ነበር ቆይታችን ያደረግነው። ዛሬ ግን አልሐምዱሊላ እስልምና ደጅ ደርሷል። እንደው እንዴት ባለ አጋጣሚ ይሁን ከእስልምና ደጅ የደረሰው? እንዴት ያለ አጋጣሚ ይሁን እስልምና ጋር ሊተዋወቅ ደግሞ ሰበብ የሆነው ቢለውን ስለ ሰበቡ እናወራለን። ባሳለፍነው ሳምንት ተመልካቾቻችን ደጅ አስጠልተናቸው ነበር አይደለም? ብዙ የህይወት መንገድን አውራን። እስልምና ደጅ የሚያደርስን መንገድ ሳንይዝ ግን ወጋችን እንግዲህ ገታ አድርገነው ነበረ። በዚህኛው ሳምንት እስልምና ደጅ ያደረሰን መንገድ ደግሞ ተመልካቾቻችን እናጋራቸዋለን። በጥያቄዎቹ ምላሽን ለማግኘት በጣም ብዙ ሃይማኖቶችን ፈትሾ የነበረ ሰው መጨረሻ ላይ የሚያረጋጋውን ለጥያቄዎቹ መልስ ያገኘበትን ለእስልምና እንዴት ባለ አጋጣሚ ተዋውቆ ይሁን የሚለውን ዛሬ ነው የምናውቀው። ወደ የተከበራችሁ ተመልካቾቻችን በያላችሁበት ቆይታችሁ ከኛ ጋር እንዲሆን እንጋብዛችኋለን። ጊፍት ሞዴስ፣ ማክስ ብሪጅ፣ ስታር ናኖ ትራቭሎች፣ ዶክተር ፈቲያ መካከለኛ ጥርስ ህክምና ክሊኒክ፣ ኬርላንድ አጠቃላይ ሆስፒታል፣ እንደዚሁም ደግሞ በአለባበስ በኩል ነጁ ፋሽን አጋሮቻችን ናቸው። እጅግ አድርገን እናመሰግናለን። በያላችሁበት ቆይታችሁን ከኛ ጋር አድርጎ እንመለሳለን። ደረጃውን የጠበቀ የአፍና የጥርስ ህክምና ከዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ የምንሰጣቸው አገልግሎቶች የጥርስ ጥበትና የድድ ህክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ህክምና፣ ሩት ካናል ትሪትመንት፣ የተወላገዱ ጥርሶችን በብሬስ ማስተካከል፣ የመንጋጋ ስብራትና ውልቃትን በማግዚሎ ፋሻል ሰርጅን ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ አርቲፊሻል ጥርስ በዚርኮኒያ፣ ሴራሚክ፣ ወርቅ፣ ክሮም፣ አክሪሊክ በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፉስ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈር ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 042987 ወይም 0911 22437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ ስፔሻሊቲ ጥርስ ክሊኒክ። እንደው እንዴት ባለ አጋጣሚ እስልምናን ተዋወቅ የሚለውን ከማሰባችን አስቀድሞ እንደ ባለበት ማህበረሰብ መሀል ትታወቃል፣ በሰባኪነት ትታወቃል። እና ሰባኪው ገንዘቡ ሰለበ ሲባል የቤተሰብ የማህበረሰብ የሚያውቁ ሰዎች የነበራቸው ምላሽ እንዴት ያለ ነበር? የሚከተሉ ሰዎችም አሉና። አዎ፣ ይሄ እንግዲህ ያው እኔ ፖለቲካው ላይም ያው እንደነገርኩሽ ብዙ ነገር ላይ ፍልስፍናው ላይ ብቻ አይደለም፣ ጀነራል በሆነ ነገር ላይ ያው ማህበረሰቡ የሚሰጠኝ ቦታ አለ። ልክ መስለሜ ሲታወቅ ልክ ማክሰኞ ዕለት ሻዳ ይዤ ዙር ሰግጄ ስመጣ የሚያውቁ ሙስሊሞች ከተማ ውስጥ ተክቢራ ምናምን ያደርጋሉ። አላሁ አክበር ምናምን እኔ የሚገባኝ ስሜት አልነበርም። እና እነሱ ማለት በጣም ይጠብቁት ነበር። በነገራችን ላይ በጣም ይጓጉ የነበሩ ሰዎች በኋላ ነው የሚነግሩኝ፣ ዱዓ ሁሉ የሚያደርጉ ምናለ ይህ ልጅ እንደ ወደ እስልምና ብታመጣው፣ በጣም ብዙ ነገር እንሰራ ነበረ፣ በጣም ይነግሩኛል አሁን ላይ። እና እንደ ወደ እስልምና መጥቶ ምናለ ያን ኪታብ የያዘ ሁሉ እል ነበር ብለው መጥቶ የመሰከሩልኝ ሰዎች አሉና፣ ከዛ ልክ ያን ስል ከተማ ውስጥ የሆነ እየጮሁ ሁሉ እየዞሩ የወጡ ሰዎች አውቃለሁ። እና ሌላው ሰው ቅዠት ነው የመሰለው። ብዙ ሰው እንዲህ ተው እባክህ ሲፎግር ነው። ይሄ ስንት ነገር ያነበበ በፍልስፍና የጦዘ ልጅ አሁን እስልምና ገብቶ ምናምን የሆነች አየር ገብተውለት ነው
የሆነ ነገር ተሰጥቶት ነው ምናምን ተብሎ ሰዎች በራሳቸው የተሰጡት የተለየ ሐሳብ አለ። በቃ በከተማ ውስጥ እኛ ባለንበትም ከኔ ውጭ ያሉ ከኔ ጋር ስማሪ የነበሩ በጥንት የነበሩ በቤተ ዘመድ በምናምን ሁሉ እንደ ሰፊ ሹ መወያያ ሆነ። ከዛ እኔ የባህሪ ለውጥ አመጣው ማለት ሆነ። በጣም ጭምት ምናምን ተረገ ከስልምና ወዲህ በጣም መስኪድ አክራሪ እንዴ ወራቱ ነው እንዴ ይላሉ ግማሹ። እንዴ ይሄ ልጅ ያመረረው እኮ ነው እንዴ ምናምን። አረ ይሄ ልጅ አበዛው እንዴ እኔ ልምጣ እንዴ አንዳንድ ጓደኞቼ እንደው እንዴ እኔም ልቦቅ ይሄ ነገር እንዴ ነው አንተ ልጅ ገብቶ እንዴ አንተ ልጁ ያመረረ ነው ማለት ጀመሩ። ስለ እስልምና ምናምን ሲል ስርዓት ማለት ጀመርኩ። እንዴ አረ ቀላል አድርገው ሙስሊሙ እንኳን እንደዚህ ይሆን አይደለም እንዴ እሱ ጭራሽ ሲባል አንዳንዱ እንደ ፌዝም ሲያስበው እንደ ጥቅምም ሲያስበው ሌላው እንደ ጥላቻም ሲያስበው አሁን ማንንም አላመንም። የመጀመሪያው ታርም ላይ የነበረው ነገር በሰው አምሮ ውስጥ በቃ ፉገራ ነው። ይሄ ብዙ ነገር እንትን ያለ ሰው የኔ ሆነሽ ነገር አውቆ ወጥቶ ወይ በሆነሽ ነገር ቼክ አርጎ ምናምን ነው የሚሉት። ቼክ አፕ ነው ወይ ሆነ ከሆነሽ ነገር ጋር አገናኝተው ነው ወይ አንድ ሳምንት ተጋብዞ ሊሆን ይችላል ወይ ደግሞ ለመማር በሚለው ሐሳብ እንትን ብሎ ነው ብለው በእምነት ደረጃ አልተሳለም። ሁለተኛ ታርም ላይ ሰው መቀየር ጀመረ። ልጁ የምሩ ነው እንዴ? አሁን እኔ ጭራሽ ከሙስሊሙ የባሰ ነገር ማሳየት ጀመርኩ። አንዳንድ ነገር ላይ እስላማዊ ነገሮችን ትንሽ እያወቅሁ ስመጣ ከነበርኩም በማብለሰብ ነው በዚህ መሀል ጠፋው ለትምህርት ወጣው። በቃ ሁሉን ሲስተም ጥዬ ሁሉንም ነገር ጥዬ ሄድኩ ለመድረሳ ሄድኩ። አሁን መድረሳ ቆይቼ ስመጣ እኔ ሌላ ማንነት ውስጥ ገብቻለሁ። በፊት የነበረኝ እዚህ የጀመርኩት ነገር አለ መድረሳ ቆየው አመት ከምናምን ከዛ በኋላ ስመጣ ኢቭን እዛ አካባቢ ላለው እስልምና ሁሉ አዲስ ነኝ እኔ። ምክንያቱም ላይፌ እኔ የመድረሳ ላይፍ ብቻ ነው። እስልምና ለማቀው በቃ ቁርአንን ነው ሐዲስን ነው ኪታብን ነው ሌላ ነገር አላቀም። መርከዝ ነው ተለቀ መርከዝ ነበርኩ። ቤተሰብ በዛ ክፍተት ውስጥ እምነት አልነበረውም። ዴሊ ማር በቃ እሱ የማወቅ ፍላጎት እንዳለኝ ስለሚያውቁ ከማወቅ ጋር ብቻ ነው እንጂ ሃይማኖት ብሎ አጠንክሮ አሁን ወደ ጥላቻውም ለመግባት እኮ መጀመሪያ አንድ ስቴፕ መጠበቅ አለባቸው። ልክ አንተ ግን በቃ የምር መሰለምክ ሲያቆምላሻቸው እንዴት ነበር እሱ? ከዛ በኋላ ከመድረሳ መልስ ነዋ ኮምፕሊትሊ በቃ ልጁ ወደ ሰይጣን ገባ ነው ነው ወለቀ ተሳሳተ። በቃ አሳበዱት አእምሮ እንትን ተነካ ወይ ተበተቡበት እኛ ጋር እንዳይቀርብ ሌሎቹ ሰዎች ሁሉ ኧረ ግዢ ነው በቃ ያው የሚታሰበው አንድ ነገር ነው። በአረብ ሀገር በመናም ሙስሊሙ ሰው ገንዘብ ከፍሎ ምናምን ና እስቲ ምናምን ተብሎ እንደ የሆነ ማርኬት እንደ እግር ኳስ ጨዋታ ምናምን ሽያጭ ምናምን አድርገው የሚያስቡ ሰዎች አሉ። በቃ በዚህ ዋጋ ወደኛ ክለብ ተገባል አይነት ነገር ሃይማኖት የሚያስቡ አሰብሽኝ። እንደዛ ደግሞ እንዳያስቡኝ እኔን ያቆኛል። እኔ ላመንኩበት ነገር ብቻ እንደምኖር ፋይናሊ ግን ማህበረሰቡ በቃ ፍራቻም ጥላቻም ነው ያደረበት። አትቀርቡት አትጠጉት እሱ ይቀይራል። በፊት ስንት ሰው ቀይሮ የለ እንዴ? በዚህ በእውቀት አስተምሮቱ ራሱ ስንት ሰው ነው የሚከተለው አይነት ነገር ስላለ ማህበረሰቡ ጭራሽ ብሶብኝ ደግሞ አደባባይ ላይ ወጣው። ጭራሽ ወጥቼ ሰው እዛ ስንት ዓመት የቆየ ሙስሊም እያለ ወደ አላህ መንገድ ነው ማለት ሲጀምር እንዴ ማለት ጀመሩ ነው። አሁን የከተማው እንትን በቃ ወደ ተለየ ጥላቻም ፍራቻም አይነት ነገር ውስጥ ገባ። ግን አብላጫው ነገር አልተ ማህበረሰቡ ሪጀክት አድርጎኛል። እያረጋገጠ ሲመጣ ሪጀክት አድርገኝ የነበሩ ሲስተሞች ሁሉ ተዘጋጉ። በጥቅም በመናምን ያሉ መስመሮች ነበሩ የሥራ የምናምን እነዛ ተዘጋጉ። እዛ መድረሳ ከሄድኩ በኋላ ነው የተዘጉት እነዛ። እንዶ ከዛ በኋላ ማህበረሰቡ ያው በጥሩ አይን ማየት አቆመ። እኔ ግን ጉዳይ ስላልነበረ ምንም ነገር ስሜት ስለማይሰጠኝ እኔም ማደርገው የኔን መንገድ ብቻ ስለነበረ ማህበረሰቡ ግን ኮምፕሊትሊ የኔን ጉዳይ መነጋገሪያ እንደ ስፋት እንደማቀሽ ቆነ እኔን ማቀኝ ሰው የለም ማለት ይችላል። በቃ በኔ ላይፍ ውስጥ ያለፉ ብዙ ነገሮች ስላሉ ሰዎች ያቆኛል። ስለዚህ ብዙዎቹ ሚጓጉም አሉ። እንዴ ይሄ ልጅ እንዴት ሊገባ ቻለ? እስቲ ለማወቅም። ስለዚህ ማህበረሰቡ ጥላቻም ፍራቻም ባንተ ላይ አደረበት። እናትና አባት ስፔክሰ አትምጣብንም እንዳይሉ ልጃቸው ነኝ ናም እንዳይሉ ይሄ ልጆችን እንደገና አብሮ መብላትም ፍራቻ አለ። ባጭር ቃል ግን አትምጣብን ነው። አትምጣብን አይነት እዛው በጠበል ምናምን አይነት የሚባላል አይደለ? እዛው ምናምን ነው። ግን ያው እኔን ሊጠሉብኝም የሚችሉት ነገር እንግዲህ እኔ ምንም አልነካዋቸው። ዝም ነው ያው ሙስሊም ኮንኩ በኋላ በቃ ምንም ሐሳብ አልሰጥም። ቤተሰቤ ላይ ምንም ዳዋ ማረገው ባህሪን ብቻ ነው።
በቃ ዝም መላላቸው በፊት ጠይቃለሁ ቤት ውስጥ መብቴንም እኔ አው ዝም አልኩ በቃ ዲዲዱ ሙስሊም ሲሆን በጎና እንደ ምናምን ድርድር ሁሉ አቆምኩ ነው በቃ ኢኮኖሚካሊ ቁሳዊ ማቴሪያል ምን አቆምኩ ከስልምና በኋላ ምን ምን እንደሚመጣብኝ አቅ ነበር ፊድባኩን አቃለሁ ስለዚህ ብዙ ማለት ተናገጥኩ በቃ ምን ምን ይፈጠራል ምን ፕሮሲጀር ላይ አንብቢያቸዋለሁ ለራሴ ጽፌያቸዋለሁ ይሄ ሊፈጠር ይችላል ይሄ ሊፈጠር ይችላል ይሄ ሊፈጠር ይችላል ይሄ ሊፈጠር ይችላል ሁሉም ተፈጠረ በሾች ከሚቆጠሩ መጽሐፍት ንባብ ውስጥ እስልምና በተመለከተ ንባብ ነበር በተደጋጋሚ እስልምናን የተነበሩ የሚሰጡ መጽሐፎች አሉ ክርስትናና እስልምና ያላቸው ልዩነትና አንድነት ስለ ነብዩ መሐመድ ሲራ ታሪክ ስለ ሳቦች ሲራ የቁርአን አመጣጥ ላይ ቁርአን እንዴት መጣ ቁርአንና መጽሐፍ ቅዱስ ልዩነታቸው ምንድነው ቁርአንና አንድ የሚያረጋቸው ነገር ምንድነው ቁርአንን እውነተኛ ለማድረግ የሚያበቃ ማስረጃ ምን አለ ሚሉ አንድ አንድ የተጻፉ መጽሐፎች በዛ ሰዓት የነበሩ መጽሐፎችን ያው ከማነበው ነገር ጋር ወስጄ አገናኘዋለሁ ኦኬ በዚህ መልኩ ነው እስልምና የሚባል እምነት ነበር ከየት መጣ መቼ ጀመረ አሁን ብዙ ጊዜ ጥያቄያችን በነብዩ መሐመድ የተጀመረ ነው ብለን ነው የምናስበው ብዙ ሙስሊምም እንደዛ ነው እስልምና የሚባል ሃይማኖት አሁን ይነብ ከረሱል በኋላ የመጣ ነው ብለው ነው የሚያምኑት ለብዙ ሰውም ይለው እንዴ ኢየሱስ እኮ የቀድመው ሃይማኖትን በማሰራጨት ስለዚህ እስልምና የተጀመረው ከኢየሱስ ወደዚህ አይደል ብለውም ያስተምራሉ ለዛም ብዙ ሙስሊሞች መመሪያ አይሰጡንም የማስተማር ነገር አይነግሩንም በነገራችን ላይ እስልምናን የምስማት አቅማችን የሞተ ነው ሁሉንም ኮንሰፕቹዋል ሳረግ ትኩረት ሰጥቼ እየሳበኝ ወደሚመጣው መጽሐፍ ነው ማተኩረው ያ መጽሐፍ የሚመራኝ መንገድ ሲሄድ አይ ከዚህ በላይ እንኳን ይሄ መጽሐፍ አይሆንም ብዬ ላቆም ይችላል ለምን የሆነ ቀለል አርገሽ አንቺ የምታስቢውን ነገር እሱ እንደ አምልኮት ሲያየው ይሄ ነገር ስለዚህ እዚህ ጋር ነው እስልምና ጋር ያያየው ስመጣ ጠጣር ነገሮችን ሳይ እኔ ከነበርኩት እምነት ጋር በተመሳሳይ መንገድ እየሄደ ግን ያጠራ የሚመጣው ነገር አለ ያጠራ ግልጽ ያረጋው ያ ማለት ጥያቄዎች መልስ አው ያገኘው መለኮታዊ አንድነት ላይ የስግደት ጉዳይ ላይ የሃይማኖት ጉዳይ ላይ ግልጽ ያረጋም ያስቀምጣቸው መልስ ይሆኑ ነገሮች ደግመሽ ጥያቄ እንዳታነሽ የሚያርጉ ጥያቄዎችን ይመለሰልኝ መጣ ሲመጣ በነቢያት ጉዳይ ላይ የምማነሳቸው ጥያቄዎች ሁሉን ነገር ይመለሰልኝ ሲመጣ አሁን ይሄ ነገር ልክ ይሁን እንዴ የሚል ጥርጣሬ ውስጥ የገባና ልክ ሊሆን ይችላል ብዬ ወስኜ ቆይቻለሁ ልክ ነው ግን እንዴት አርጌ ግን እንደምገባ ነው የጠፋብኝ በየዘጋው ለአንድ ለሁለት አመት ኩሽ ሃይማኖት ድርድርን ካልኩ ከግለሰቦችም ሰማ ስለነበረ ድርድር ኩሽ አወያያቸዋለሁ አላልኩሽም የብዙ ሃይማኖት ሰዎችን በሳምንት አንድ ቀን እስቲ ከየሃይማኖቱ ያለውን ኮንሰፕቹዋል ነገር ሰማ ነበርና ግን ያንን ለመስማት አንብል መሆን አለብሽ ያንዳንዱ ሹ ሐሳብ ሪጀክት ያደርክሽ ምናም ሳይሆን ሰዎች መናገር የሚፈልጉትን ነገር በአግባቡ እንዲያቀርቡ እድል ሰጫቸዋለሽ ከዛ ሲያቀርቡ ከዛው ስንፈልጊውን ነገር በቀናነት ምናምን ያ ሁሉም የኔ መንገድ ልክ ነው የኔ መንገድ ልክ ነው ብሎ ቆጭጭ ብሏላ ስለዚህ አንዱም ወደኔና ነው የሚል ያም ወደኔና ወደ ማቴ ይያለሽ አሁን ይራሴ ዲፕሊኬት አላረግ ፕሮግራም ዲፕሊኬት ምናምን ሁሉም ይፈልጋል ግን በቀና አሰሳሰብ ነው እንዳይጠፋ ነው አይደል ያንን ቀንነት ፈረደዋል አሁን ይጋለው ነገር ያ ነው አንድ ሰው ወደ ሃይማኖቱ ሲጠራሽ ተሳስተሃል አይደለ አንተኮ የተሻለ ህይወት ነበርኛ ጋር ብሎስ እንዳለ ነው የምታስቢው ያንን ቀንነት ስትረጀ ነው እንጂ ሰውየው በጥመት ጎዳና ላይ በርታ ብሎ ሰው ያበረታታ አይደለም ማንንም ሰውኮ ለሰዓት ለጥፋት አይሰራም ስለዚህ እኛ ጋር ያለው ነገር የተከበረ ነው ስለዚህ ተከበሩ የተባሉ ሐቆች ላይ የተሻለ ወነተኛ ሐቅ አለ ወይ ሐቆስ የተቀላቀለ ነገር አለ ወይ የጠራ እንዴት ነው ማጥራት ያለብን የሚለውን ነገር እስልምና ብዙ ጊዜ ስለ ማጥራት ሲናገር እነዚህ ሐሳቦች ላይ ደግሞ በጣም ዲል አርጊ አሁን በህልም ደረጃ እንኳን ማመን ስላቃተኝ ነው ምልሽ ህልም አይቻለሁ ግን አማመን አቅቶኝ አይቻለሁ ህልምኩ ህልም ያየሁት ህልም ያየሁትን ህልም ለሙስሊም አንድ እህት ነግሪያት እዛው የቶፊቅ ምትባላለች ህልሙን ስነግራት እንዴ ሙስሊም ልትሆን ነው እንዴ ምናምን አለችኝ ስቃ እኔ ሳኩ እንደው ሙስሊም ሆነ እንደው ቀላል ነው እንደው ዝም ብሎ ይቆላል እንዴ ምናምን ብዬ ሳኩባት ገባሽ ምክንያቱም በህልም ልመን ምናምን ብዬ ስለማላስብ ያየሁትን ህልም ስትነግረኝ ግን እንዴ ልክ ነው እንዴ ምናምን ብዬ ግን ውስጥ የሆነ ድንጋጤ ፈጥሯል ተረዳሽ ምንድነው ወነትነቱ እየጠራ ከዛ ሌሎች ጥያቄ ያልኳቸው ነገሮች ሁሉ በየቀን እየተመለሱ ይመጣሉ ገባሽ እንዲ ኮኔክት ያደረገ ሲመጣ ሲገናኝ ሲመልስልኝ ኦ በቃ ከዛ በኋላ መልሱን ካገኘው በኋላ ሁሉ ሙስሊም መሆን እንዴት ይችላል
አሁን እኮ ሙስሊም ሆን በራሱ ከባድ ነው። ለምን ውሳኔ የሚጠይቁ ብዙ ጉዳዮች አሉ፣ የጋራ ጉዳዮች አሉ። ዴ ከ195% በአንድ ማህበረሰብ ውስጥ በአንድ አይነት አኗኗር 38 39 አመት 37 አመት የተኖረበትን የህይወት ጉዞ ጥሎ እንደገና ህይወትን ሀብሎ ለመጀመር ነው። ይሄ ጉዞ ምናልባት ካለ ቀላል አይነት ጉዞ አይደለም። አንደኛ ዲሲሽን ራሱ ዝሌ መፍጠር በቃ ያላ አርዳታ ምናም በተለየ መልኮታዊ እርጋዛ ካልኖረ በስተቀር ሰው የኛ በተለየ የኛ ኢትዮጵያ ኑሮ የተሳሰረ ነው። የጋራ ህይወት ነው የምንመራው። አንዱ ካንዱ ጋር የተደባለቀበት የተቀላቀለበት በቤተሰብ በትዳር በዘር በቋንቋ በዚህ ያ ሁሉ ሰው እኮ ሲያገባሉ በጋራ ነው የሚያገባው። እኛ ጋር አይደል የልጁ ቤተሰብ የልጅቷ ቤተሰብ የተባለ ነው። ኢንዲቪጁዋል የሚባል ላይፍ የለም። ለቅሶም ሰርጋችንም ለቅሶች አዘናችንም ብዙ ነገሮቻችን የጋራ ነውና ከዛ ላይፍ ስትወጪ ቆይተሽ የነበርሽበትን ህይወት መንጭቆ ለመውጣት ወላሂ ያላ ታምራት ነው። እኔ አሁን የዛን ቀን የወሰንኩበት ለት ሰኞ ማታ ሳልተኛ አደርኩኝ። በቃ ማክሰኞሽ እንዴ ለሊቱ ሙሉ ጥያቄ ስጠይቅ ስመልስ እቺ ለዛ ደሞ ሲመለስልኝ ለዛ ደሞ ስጠይቅ ሳልተኛ ፈጥጬ ነጋ እንደዚህ እቺ ዛሬማ ፌስ ቱ ፌስ ሆነ ጉዳዩ ምናም ብዬ እቺ ፈጥጬ ነጋና ሙስሊም አቀኛም ነሰው እንደውም አላው እኔ ሙስሊም ሆን አልቻልኩም። እስቲ አንተ በራስህ ዘዴ ስልምና ገብቶኛል ግን ሙስሊም አርጋ አሳየኝ እስቲ ሙስሊም አርጋ አሳየኝ አልኩት። ባልኩት ማክሰኞለት 5 ሰዓት ላይ ለቶፊክ የሚባለው ጓደኛዬ ደውዬ ባክ መስጂድ ለምን አንሄድም ስለው ቶፊክ የሚባል ጓደኛ ጋር ደውዬ አገት እሱ ጋር ነው ቶፊክ የሚባል ጓደኛ ጋር ደውዬ ማክሰኞ 5 ሰዓት አካባቢ አይደል ወደ ሰኞ እንመለስ ወይ ደግሞ ከሰኞ ቀደም ባለው ጊዜ እንመለስ ባለፈው ሳምንት ስናወራ በንባብህ መጨረሻ ላይ ሁሉ ለምን ተፈትሻል በቃ መጨረሻ ላይ ያን ተስጭቀት እንደመጣብህ ነግረኸኝ ነበር። አዎ ሰማሁ ተው። አዎ የሆነ ሰዓት ላይ ማለት ነው የዘመን ተስጭቀት ውስጥ ከመግባትህ አስቀድሞ አሁን ያልካቸው የእስልምና ጥናቶች አሁን ያልካቸው ንባቦች ነበሩ ስለ እስልምና ነበረኝ አላሳመንህም ነበር? አይ ያመንኩበትም በደንብ ያልተረብ አዎ አለ ማመን ደግሞ የምትይው በሁለት አይነት መልኩ እኮ ነው። አንዳንዴ አምነሽ ለዛ ነገር ሪስፔክት አለመቻል ማመን በራሱ ግይዘት አለው። አሁን ለእናንተ ማይገባችሁ ነገር አለ ለኛም ይገባል ማለት ለእናንተ ማይገባችሁ ያልኩሽ አንድ ሰው በሆነ ሃይማኖት ውስጥ ሆኖ ስሜቱን የሚያቀው ያሰውየ ብቻ ነው። እናንተ አታቆጡም። በእስልምና ያደገ ሰው የሚያቀው ስሜት አለ። በቃ የሚያቀው እስልምና ነው። በአንድ ሃይማኖት ውስጥ ተቀምጦ ላለ ሰው ሌላ ሃይማኖት ውስጥ ያለውን ሐሳብ ሲያነብ እነት እንኳን ቢሆን ለመቀበል የሚሄድበት ግፊት ከባድ ነው። ላንተ ግን እኮ ከባድ አይደለም ብዬ ነው ማማ። ምክንያቱም ያለህበት እምነት ጽናት ጎሏል። ስለ ትክክለኛ ሆነ መንገድ አለ ብለህ ደግሞ የተለያየ ሃይማኖቶችን ፈትሻል። በፍተሻ መሃል ላይ ደግሞ ትንሽም ቢሆን ያልተቀበልካቸው ነገሮች ቢኖሩ በትንሹም ቢሆን የእስልምና ሃይማኖት አስተምህሮ ለጥያቄዎች መልስ እየመለሰልን ያለው መጀመሪያ የነበረህ ፍለጋ መጀመሪያ የነበረህ በኳተን እኮ አንድ አምላክን ፍለጋ ነው አይደለ? ለጥያቄዎች መልስም ፍለጋ ነው። ስለዚህ ለጥያቄዎች መልስም ፍለጋ በሄድክበት ነገር ላይ ለምታገኘው እውነት ለምን ስጋት ይኖርሃል? ቆንጆ ጥያቄ ነው። ስጋት ላልሽው ሰው በባህሪ ተጠራጣሪ ነው። አንቺ አሁን እንደምታወሪ ቆላል አይደለም። ለብዙ አመት የተገነባበትን ሲስተም አንድ ሰው ባህሪ እንኳን ቢሆን መልቀቅ ይከብደዋል አይደለም? አምልኮ ብዙ ሰው አሁን እኮ ይለቀው የፈለገ ነው አይደል? ስራ ይገባኛል። መፈለግና ማድረግ እኮ ልዩነት አለው። ስለዚህ ውሳኔ ላይ ሲሆን አይቻል ፈጥነበት የነበረው ነገር እንዳሰቀው አለው። አዎ ለምን መሰለሽ ውሳኔ ዲሲዥን ሜከር የሚባል ነገር ሰው የውሳኔ አቅሙ ውስን ነው። አሁን እንደም አንድ ሰው አሁን አንድ ነገር ማድረግ ይችላል ብሎ የተናገረውን ሁሉ ማድረግ አይችልም። ስለዚህ አንድ በጎነት ትፈልጋለህ፣ ለጥያቄዎች ምላሽን ትፈልጋለህ። ለዛ ጥያቄ ደግሞ ምላሽ ለማግኘት እንዲያገዝ የተለያዩ እምነቶችን ፈትሻለህ። ያ ማለት አንድ አምላክ፣ አንድ እምነት፣ አንድ መንገድ አለ ብለሰለ። ከዛ በኋላ ግን አንተ ወደምትፈልገው ነገር የሚያስጠጋህን መንገድ ካገኘህ በኋላ ግን መቀበሉ እንዳልከው መወሰኑም ግራ ገባህና በዛን ሰዓት ነው ተስጭቀት የሚባለው የመጣብህ። መርሃባ። ከዛ በኋላ እንግዲህ እንደገና መለስ አልክና ንባብህን ቀጥልሃል። እንደው በንባብህ መጨረሻ ላይ በቃ ለጥያቄዎች ሁሉ መልስ ሰጥቶኛል እስልምና፣ እስልምና ትክክለኛ መንገድ ነው፣ ትክክለኛ ሃይማኖት ነው ብለህ እንድትወስን ያደረገን የመጨረሻዎቹን ሀሳብ ታስታውሳቸዋለህ? እሁድ አካባቢ በጋራ ያወራናቸው ነገሮች አሉ ተነጋግረን ሶስት ጓደኞቻችን ያው እኔ ያው በማውራት ስለማምን እንደዛ የዘጋውት ነገር ማሆነ ማለት ነገሮች ላይ ዲል አላረግም ማለት አይደለም። ኦፕን ሰርኪዩት ነኝ ማለት እኔ ነገሮችን በብዙ ዳይሜንሽን ማየት ለምጃለሁ። ስለዚህ እነዚህ ሰዎች ምን ነግሩኝ እስቲ ያንተን ሃይማኖት ማታስረዳን መንገድ ካለ
በሚል የኛን ሃይማኖት ደግሞ በግልጽ አማርኛ ሲገልጹልኝ እኛ ጋር መለኮታዊ አንድነት ነው ያለው። ብዥታ ያለው ነገር የለም። ቢሆንም ባይሆንም የሚባል ነገር የለም። የሃይማኖት አስተምሮቱም ቢሆን ዓለምን በእኩል የሚዳኝ ነው። ስለዚህ እዚህ ውስጥ እኛ የትኛውም የሰው ዘር የሚዳኘው በፈጣሪ ህግጋት ነው የሚል ህግ ነው ያለው። ይሄ ጉዳይ ደግሞ ማንኛውም የሰው ዘር በፈጣሪ ዘንድ የተለየ ብልጫ የለውም። ይሄ ጉዳይ በተለይ መለኮታዊ አንድነት ራሱ እኔም የነበርኩበት ሃይማኖት አንዲት ሃይማኖት ይላል። አንዲት ጥምቀት አንዲት ሲል ሃይማኖት ጥምቀት ካለ ጥምቀት ምንድነው? ሃይማኖት ምንድነው? ሃይማኖቷ ምንድናት? ብለንስ ጠይቅ የተሰጠን መልስ የለም። ስለዚህ ሃይማኖት እኮ አለ አንድ ሃይማኖት ሰጥቶናል። ስለማለብኝ ብዬ እንዳስብ ያደረገኝ የመለኮታዊ አንድነት አስተምሮቱ በማይጋጭ መልኩ መሆኑ። በቃ ፈጣሪ አንድ ነው። አምልኮትም ስግደትም መገዛትም መጠየቅም የሚቻለው አንድ አምላክ ነው። ሃይማኖቱ አንድ ነው። ለሰው ልጅ የተሰጠ እምነት እስልምና ነው። የነቢያቶች ሁሉ እምነት ነው። ይሄ እምነት ደግሞ ለሰው ሁሉ አንድ ተደርጎ ነው የተሰጠው። ሰዎች መፍጠር እንዳይችሉ ተደርጎ የተሰጠ እምነት እስልምናን መርጫለሁ ብሎ የሰጠው እምነት ነው። ኦኬ ኦኬ። ሌሎቹ እንትኖች መጀመሪያ መልስ ስላልነበረኝ ነው ይሄ ነገር። ሁሉም ነቢያት ሌላ እምነት ነበራቸው ምናምን ምናምን ብለው ነገር ስለነበረ ኦኬ፣ እነዚህ ሰዎች እምነት ነበራቸው። አዎ፣ እነዚህ እምነት የነሱ እምነት። ኢቨን እኮ ኢሳ ራሱ ሲመጣ ምን አስተማር ኢየሱስ? ይሄ ነው። ኦኬ፣ ይሄ ነገር በቃ በፊት ከያዝኩት ሀሳብ አንደኛ ብዙ ነገሮቹ ተመሳሳይ ናቸው። እዚህ ጋር የጠራው ነገር ምንድን ነው? አሁን ባሉ ነቢያት ሁሉ መጽሐፍ ቅዱስ ላይ ያሉት ነቢያት እኮ ያምናል። ቁርአን ላይ ያሉ ነቢያት መጽሐፍ ቅዱስ ላይም አሉ። ገብቷል? መጽሐፍ ቅዱስ ላይ ቁርአን ላይ ሌሎች ምንድን ነው? ታሪኮች የሉም። ቁርአን ሀዲስ ተብሎ ሲራ ወይም ይዘገዋል አይደል? ታሪክ ታሪክ ነው። ግን የአላህ ቃል ተብሎ የተቀመጠ የአላህ ሀሳብ ነው። በቃ የፈጣሪ ቃል አሁን በትንቢቶችም በምን መጽሐፍ ቅዱስ ላይ የተቀመጠው ስለ ነቢያት ግልጽ ነገር ነው። ስለዚህ ይሄን ነገር ዘጋው። የነቢያት እምነት ይሄ ነው። ኦኬ፣ መጽሐፍቶች ሁሉ ወደ አንድ ሃይማኖት ይመራሉ ማለት ነው። ወደ አንድ ሃይማኖት። አንድ ሃይማኖት ደግሞ ለሰው ልጆች በፈጣሪ ጀጅ የተደረገ የተወሰነ ነው እስልምና። ይሄ ሌላ መለኮታዊ አምልኮ ደግሞ ለአንድ አምላክ ብቻ ነው የሚገባው። በዚህ ነገር ላይ ምንም ብዥታ የለም። ሌላው ፍጥረት ነው፣ ነቢያትም ቢሆን መላእክትም ቢሆን ሁሉም ፍጥረት ነው። ስለዚህ ሊለመን የሚገባው እሱ ብቻ ነው የሚለው ሀሳብ መጀመሪያ በነበረው መጽሐፍ ላይም የነበረ ሀቅ ነው። የሀሳብ መጣረዝ እንጂ አንዱ ከአንዱ ጋር ላይስማማ ይችላል። ይሄ ነገር እንደዚህ ከሆነ ብለሽ ልጠይቅ የምችውን ሀሳብ የሚያጭሩ ነገሮች። ስለዚህ እነዛ የሚያጭሩትን ነገሮች ዘጋ። ሲዘጋ አሁን ምንድን መወሰን አለብኝ ነው። በቃ እነዚህ ሀቅ ከሆኑ መወሰን አለብኝ። ለመወሰን ደግሞ ምንድን የሚያስፈልገው የሚለውን አወሳሰኑ ራሱ እንዴት እንደሆነ አላቅም። አሁን ሻዳ እንዴት እንደሆነ አላቅም። ምን ማድረግ እንዳለብኛ ደግሞ ለመወሰድስ አቅም የማገኘው አሁን እንደምትል የአቅም ጉዳይ። አንዳንድ ነገር አብስትራክት ነው። ለአንቺ ማብራራት በሚችለው መንገድ ሴንስ አታደርጊ አትችይውም። አብስትራክት ነው ያልኩት በዛ ስሜት ላይ ላለ ሰው ብቻ ነው የሚገባው። ሰውየው እውነትን አወቀ። ለምሳሌ በእስልምና የተነገረሽን ሀቅ ሁሉ የማድረግ አቅም አለው እንዴ? ሰው የለውም እኮ። ትእዛዝ እንኳን ቢሆን የቻለውን ነው አላህ የረዳውን ነው የሚቀበለው። ስለዚህ ለመወሰን ደግሞ የሰው አቅም ውስንነት አለ ብዬ አምናለሁ ሁሌ። ስለዚህ ማድረግ ያለኩ ለዲሲሽኑ እንግዲህ መወስንበትን አቅም እውነት ነው ብዬ ስራምን አንተ አግዘኝ እውነት ከሆነ ካልሆነ ግን ሙስሊም መሆን እድሉ የለኝም ማለት ነው ብዬ ነው ማምነው እኔ። አንድ ነገር ውስጥ መሆን የምችለውን አቅም እስከ መጨረሻ ድረስ ካገኘው ያ ነገር አምኜበታለሁም እንድኖርም የፈቀደልኝ አካል አለ አምላክ ነው ማለት ነው ብዬ በማምንበት ደረጃ ላይ ያቺን ቃል እስካወጣ ድረስ መስጂድ ሄዳለሁኝ የሚለውን ቃል እስካወጣ ድረስ ነፍሴ ልትወጣ ደረሰች ማለት እንደዚህ ታፍኜ መሞት ሁሉ ነው የሚመስለኝ። እነዚህን ሀሳቦች አመንኩባቸው ጨረስኩ፣ ግን ውሳኔ ማድረግ አለብኝ ወደሚለው ነገር ሰኞ ሳልፍ መቼ ነው ውሳኔ ማድረገው ብዬ ሰኞ ዕለት ቀኑን ሙሉ ሳሰላስብ አልኩ። ታሰላስል ስጠይቅ ከዛ ልጆች አገኘው። እነዚህ ሀሳቦች ልክ ናቸው፣ ይሄ ያ ልክ ነው። እነዚህ ነገሮች ስ የኔን ጥያቄዎች ደግሞ አነሳውላቸው። ስለ ኢየሱስ ክርስቶስ ያላቸው አመለካከት ምንድን ነው? ስለ ነቢያት ያላቸው አመለካከት ምንድን ነው? ኢየሱስ ክርስቶስ በእናንተ በትክክለኛው ስያሜ ላይ ምን ብላችሁ ነው የምታምኑት? እሱንም በሚሉኝ መንገድ ላይ ደግሞ መጽሐፍ ቅዱሳዊ ማረጋገጫ ነበረኝ እኔ ስላነበብኩት። ነቢይ ነው። ነቢይ በገዛ ሀገሩ አይከበርም። ኢየሱስ ክርስቶስ አምላክም ሰው ነው የሚለው ነገር የአምላክ ባህሪ እንዳልሆነ፣ አምላክ ሰው ይሆናል ሰው አምላክ ይሆናል አይሆንም ብዬ መጀመሪያ ዘግቻለሁ እኔም እዛ እያለሁ። ስለዚህ ያንን ነገር ግልጽ ሲያደርጉልኝ፣ ምክንያቱም የሃይማኖቱን መሰረት የቆመው ኢሳ ላይ ነው፣ ኢየሱስ ላይ። ኢየሱስ አምላክም አምላክ አይደለም፣ በቃ እሱ ከተመለሰ ሌላው ነገር አበቃ እኮ። ሰውም ነው አምላክም ነው ነቢይም ነው የሚል አለ መጽሐፉ ላይ። እንዲህ ግማሹ ነቢይ በገዛ ሀገሩ ራሱ አለ ይሄ እውነተኛ ነቢይ ነው ለእስራኤል የመጣ ይላል መጽሐፉ።
አይ አምላክም ነው። ስለዚህ ይሄ 3 4 ሐሳብ ሁሉ የቱ ነው የምታጸድቀው? አንዴ የእግዚአብሔር ልጅ ነው ይላል፣ አንዴ ማርያም ልጅ ነው ይላል፣ አንዴ የዮሴፍ ልጅ ነው ይላል። የስንት ሰው ልጅ ነው? እግዚአብሔር ልጅ አለው የሚለውም ጭቅጭቅ ቀደም አላነሳውሽ ነጥብ ውስጥ ያ ጥያቄ ዲየ ፈጣሪ አንድ ልጅ ወልዳለ ወለደ ደግሞ የሰው ባሪ ነው ምናም ስል አይወልድም በቃ አራት ነው። አሃ አይወልድም። ይሄ ያስማማናል። አይወልድም ነው አው መልስ ሰጠኝ። አይ አሁን እሱ ያለው ፈጣሪ ወልዳል እሺ ልጅ አለው የሚለውን ሐሳብ ስል አይወልድም። አሁን እዚህ ላይ አይወልድም የሚለው ነገር ምንም ማንሳታች መለኮታዊ ባህሪ ነው። አይ እሱ የተለየ ባህሪ ነው። በቃ አሁን እንግዲህ እዚህ ጋር የማንም ልጅ ነው ብዬ ላልታገል ነው አይተሻል። እዛዳለ ሲጸዳልኝ ያ ሐሳብ አመኘበታለሁ ነው ያልኳቸው። ግን መወሰን የሚባለውን ነገር እኔ እንጃ እስቲ አላቀ አንዳንዴ ለምኑልኝ እላችኋለሁ። መወሰን እንደምትሉት ቀላል አይደለም። ብዙ ምጠው ነገር አለ። አንተ እንደምትናገረው ቀላል አይደለም። አንዳንድ ሰው ዝም ብሎ አመጣም እንዴ አድንም እንዴ ምናምን ይላል። እኔ አሁን አንድ ሙስሊም አንድ ጴንጤ ለምን ሙስሊም አልሆነም ብዬ ችክ ብዬ አላቀ ባይገባ ሁሉ አይገርመኝም። ፕሮሲጀር አለው። ብዙ አመት ነው ፈጅቼበታለሁ። ምክንያቱም የረሱልም የዳዋ ህግም ነው። ዳዋ እየሰማ ሰው እየሰማ ኢሚቴት ያረጋል፣ ያስባል፣ ይሰማል። እኛ በሁለት ቀን በሶስት ቀን ለውጥ እንፈልጋለን። ብዙ ሙስሊም አሁን ለውጥንም ይፈልጋው ሁለት ቀን ዳዋ አርጋ ጮሃ ወደ ቤት በመግባት አይደለም። ይሄ ብዙ ዘመን የተሰራ ውቀት አለ እሱ ውስጥ። ሰስቴነብል በሆነ መንገድ ድቀ የረሱልም እኮ 13 አመት ምናምን ሰው አፍርተዋል። ዳዋ ሲያረጉ ሰው ሲጥላቸው ሲታገሉ ተስፋ ሁሉ የሚያስቆርጥ ነገር ሁሉ አለ። ስለዚህ ያንን ነገር አሁን እኔ ተማርኩት ነገር ነው። እዛ ላይ ከሳቸው ሲራ የድካም ውጤቱ ብዙ ሰዎች ለፍተውብኛል እኮ ያ ማለት እኮ ቀላል አይመስልሽ። እኔ እስላም እንደሆን ብዙ ሰው አስተምሮኛል፣ ብዙ ሰው ነግሮኛል፣ ብዙ አንብበው መጥተው ብዙ እኔም ሰማቸው ነበር። ሲሰማቸው እኔንም አቀርባለሁ እንትላለሁ። እና ያቺ ሰዓት መልስ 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 የሆኑ ነገሮች መለኮታዊ አንድነት ላይ ጥያቄ መላቸውን ሲሰይ ወሰንኩና ግን መቼ ነው መስጊድ ሄደው እንዴት ብዬ ይሄ ማህበረሰብስ ትያለሽ? ይሄ ማህበረሰብስ ዙሪያሽ ያለው ነገር ምናምን ትዝ የሚልሽ ነገር ምናልባት እንግዲህ ይሄን ስሜት እኔ ነኝ የማውቀው አሁን አዲስ ሰው ሲሰል ከዛ የኖርክበት ማህበረሰብ አለ፣ ያፈራነው ቤተሰብ አለ። ብዙ ነገር ነው እንዴ ህይወትሽን እንደ አዲስ ነው ጀምረው። አዲስ ነው አዲስ መወለድ ነው ህይወት በቃ ህይወትንም አዲስ ነው ጀምረው። ያንን ነገር ለማን የሚባለው እንደ ቦሌ ላይ ነው ጥያቄ ነበር። እሱም ተዘጋ። የለም አልኩሽ እኮ እነዛን ቀደም ብዬ መልሻቸዋለሁ አይደል? ይኸውልሽ ጥቃቅን ነገሮች እኮ አሁን አንኳር የሆኑ ነገሮች ነው የቀሩት። እነዛ እኔ መጀመሪያ ሰው ባይመልስልኝም መለስኳቸው አሉ እኮ። ሰው እኮ በራሱም ይመልሰዋል። አይሆንም፣ ይሄ ስለተጻፈ ብቻ አይደለም። እንዴት የውርስ አጥያት አይሆንም። መጽሐፉም እንደዛ አላለም። የሚጋጭ ነው። ሰው እያንዳንዱ በፍርድ ይጠየቃል ነው የሚለው። የውርስ አጥያት ካልን ደግሞ የውርስ አጥያት ሁሉንም ህፃንም ልንፈርድበት ነው ማለት ነው። ያም በማቀው ውርስ ያን ህፃኑንም ለእሳት ልንመራ ነው ማለት ነው። ስለዚህ ይሄ አይሆንም። ለዚህ መልስም የሚሰጥ አካል ቁርአን ብቻ ነው የሰጠው። ስለዚህ ይሄን እንቶ አሁን ብዙ ያመንኩባቸው ያጸዳው ስመጣ መጨረሻ ወሳኝ ሐሳቦች አሉ። መለኮታዊ አንድነት፣ አምላክ ስንት ነው? ይወልዳል ወይ አይወልድም ወይ? ወለደ ከተባለ እንዴት ይወልዳል? ለምን ይወልዳል? እንዴ ዛሬስ እንዴት ወለደ? በፊት አልወለደም በነቢያት ዘመን አሁን ደግሞ እንዴት ምናምን የሚሉ በእስልምና የምትፈሪያቸው ቃላቶች ናቸው። በማንበብ ውስጥ ከመጽሐፎች ባሻገር ሲራን ከማንበብ ባሻገር ቁርአን አንበበች ነበር? ቁርአን ያው በትርጉም በተፍሲር የሚነገረኝ ነገር አለ። ያው የአላህ ቃል በንባቤ ውስጥ አማርኛ ቁርአኖች እኮ ያሉ አማርኛ ቁርአኖች ግን አሁን ነው እንጂ እየገቡኝ ያሉት ለመረዳት በጣም ይከብዳል። አማርኛ ቁርአን በአማርኛ አሁን አላህ አይወልድም አልተወለደም የሚለውን ሀሳብ ለመረዳት አትቸገሪም። አይወልድም አልተወለደም አላህ አንድ አምላክ ብቸኛ ስለሆነ ፋቲያ ላይ ያለው ሐሳብ የተተረጎመው አይከብድም። ቢስሚላሂ ራህማን ራሂም ብለሽ መታነቢው ሐሳብ አልተ ለመተርጎመው አይከብድም። ዘመኑ የሩጫ ነው። በዚህ ኑሮና ህይወት በዚያ ደግሞ ጤናና ረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ አፈራቸውን የላቁ የህክምና መሳሪያዎች በመጠቀም ያለ ሰርጀሪ የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለሰረሰር፣ የልብ
ያንጀትና የውስጥ ደዌ ካንገት በላይ ህክምና የካንሰር ያጥንትን ጨምሮ የተለያዩ የቀዶ ጥገና ህክምና በኤአይ በታገዘ የፎርድ አልትራሳውንድ በዲጂታል ኤክስሬይ እና ፍሎሮስኮፒ በባለ 1.5 ቴስላ ኤምአርአይ እና በባለ 128 ቴስላ ሲቲ ስካን ዘመናዊ መሳሪያዎች ታገዙ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት የማህፀንና ጽንስ የማዋለድ የድንገተኛና የጽኑ ህሙማን ህክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የኢንዶስኮፒና ኮሎኖስኮፒ አገልግሎቶችን ከተሟላ ላብራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ ሂዱ በአገልግሎትን ሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ። ቀኑን በልዩ ኃይልና ደስታ እንጀምር። በራስ መተማመናችንና ነባሩ ከፍታችን እንዲቀጥል ጊፍት ነው። ከራስ አልፎ ለሌሎች የሚያጋሩት ምቾት። ለየትኛውም እንቅስቃሴያችን ምቹና አስተማማኝ ሆኖን መምረጥ አያዳግተንም። ጊፍት ነው። ዘለግ ላለ ሰዓት ፈሳሽን የሚያዝ አቅም ስላለው ያለምንም ጭንቀት ቀኑን ያሳልፋሉ። ጊፍት ሞዴስ ለጥራትና ምቾት። ጊፍት ስለዚህ እነዚህን ሐሳቦች ተረዳህ? በፊት የነበረውን ጥያቄዎችን ሙሉ እስልምና መለሰልህ። ነገር ግን ወስተመው ያበስለም በጣም ከባድ ነበር ከብዙ ነገሮች አንፃር። ማክሰኞ 5 ሰዓት ገደማ እንግዲህ አንድ ልታቀው ሰው ጋር ደውለህ ነበር። ቀድም ያስቆንኩ ዛጋ ነው። ደወልክለት? በቃ ስደው ደወልኩለት። እኔ አሁን መስጂድ መሄድ ፈልጋለሁ እስልምናን ለመከተል ወስኛለሁ ስለው ደነገጠ። እሱ ሱቅ ነው የሚሰራው። ምን አልቀለኝ? አዎ አላሁ አክበር ብሎ ሱቁን አሁን ነው መዘጋው አለና ዘጋው። ሰዓቱ አልደረሰም እኮ ዘጋው። መስጂድ ወሰደኝ። ከዛ 5:30 ምናምን ነበሩ። እዛ የነበሩ ሰዎች አላመኑም። የተደነገጡም አሉ፣ ቀልድ ነው የሚያሉ አሉ። ሙስሊሙ ራሱ አላመነም። አንችል አልኩሽ። ሙስሊሙ ራሱ ሊያጠናን ነው ሊሰልለን ነው ምናምን ብዙ ነገር ነበረና ሻሃዳ ያዝኩ። ከዛ በኋላ እስልምና ጉዞ የተጀመረ ማለት ነው። እዛ ነው እንግዲህ ከገንዘብ ወደ ዑመር የተቀየረው። ኢማማችን ሼህ መሐመድ እሳቸው ናቸው ሲሜን ዑመር ያሉት። ገንዘቡን ወደ ዑመር ቀየሩት። መርሃባ እንግዲህ ሻሃዳ የሚባለው ድልድይ ያለ እሱን የተሻገርከው መስጂድ ያወጣ እንዴት ነበር? ውስብስብ ነገር የለውም። በሚገባሽ ቋንቋ ነው። አምላክ ብቸኝነቱን ማረጋገጥ ነው። የረሱልን ነብይነት ማረጋገጥ ነው። በቃ ይሄ ነው። ሌላ ከዛ በኋላ ቀጣዩ ስቴፕ የሚመጣው እስላማዊ ትምህርቶች ከዛ በኋላ ናቸው። እዛ አምላክ ብቸኛ አምላክ አላህ እንደሆነ ብቻ ማረጋገጥ። ዙሁርን እዛ ሰገድክ? ማሻአላህ። የመጀመሪያ ስግደት እንግዲህ አንተም በተመሳሳይ ስርዓት በህግ የሆነ ግን በጣም ተገርሜ ነው የሰገድኩት። ስሰግድ ራሱ ማለት ሲሰግዱ ወርድ ነበር። ግን ድሮም ነግርሽ ነገር ሰው ሲሰግድ ምናምን ስገድ ሁሉ ጓደኞቼን እላቸዋለሁ። ሙስሊሞችን አብረን ስንቀመስ አደርሶ አልኩ አሰግድም እንዴ ማለት ያ ሰላት እውነተኛ እንደሆነ ውስጥ ያውቀዋል። ግን ታውቂያለሽ ሰው ሲሰግድ ሳደርሶ ለፈጣሪ ጊዜ የሚሰጥበት ሰዓት ስግደት የሚባለው ቋንቋ ራሱ ለአብ በእውነትና በመንፈስ የሚሰገድለት ዘመን እውነተኛ ስግደት ህግ ያለው እንዳለ ስለሚገባኝ እውነትም ቢሆንም ባይሆንም ብዬ ነው የምላቸው። ሲሰግዱ አሪፍ ነው። እኔም አንዳንዴ እንደው ምናምን የምላቸው ጊዜ አለ። ሲነገር ግን እኮ እንደው ጥሩ ነበረች ምናምን እላቸዋለሁ ለጓደኞቼ። ምክንያቱም ከፈጣሪ ጋር ጊዜ የምትሰጭባት ሰዓት ስለሆነች የሆነ ፈጣሪን ለማሰብም ለፈጣሪ ከምትኖሪበት ትጓናኛው አላማ ውስጥ በመሆኑ ራሱ ቀኑን ካለች ሲስተም ይሰበስብሻል። ያቺ ኮንሰርን የምትሆኝበት ሰዓት ናት። ደስ ይላል። እኔ አልቅሻለሁ። ደስ ይላል። በዛ ነው ታረቀስኩ። ስሰግድ በጣም እንባዬ በቃ በጣም እንትናል እና ደስ ይላል። ማሻአላ። ከዛ በኋላ ያው ውስጥሽ የሚመጣው የተረጋጋ መልስ ነው። ከዛ በኋላ ጥያቄ ሁሉ እያለቀ መጣ። ልበል በቃ ተረጋጋው እና ህይወትን ኢዝሊ መምራት የምችባቸው ቶሎ ቶሎ ለማወቅ ስለምሞክር አሁን እስላማዊ ህግ ውስጥ ቸኮልኩ። እኔ
ለማንበብ ለመማር እንደውም በሶስተኛ ቀን የተብሊክ ጀማ የሚባል ነበር ዳዋ ምናም ብሎ እንጂ ዘውን ይሄዱ ከነሱ ጋር ፋቲያ መቅራት ምናም ይታያቱ ምናም ሁሉ ነገር ወዲያው በሳምንቱ ፋቲያ ለምርኩ ሄርኩ ከነሱ ጋር በየመስጂዱ መዞር ጀመርኩ አይ ዶንት ኖ አባት እኔ እንግዲህ ስለ ተብሊክ ጀማ ምን ነው ምናም አላቀ ግን ደስ ይላል አደብ ምናም ስርዓቱ ዲሲፕሊን ምናም የተማርኩ ሄርኩ ከዛ አያቀ ምናም ሲቆለኝ አሁንም በዛው ጥርግ ወደ መድረሳ ይርኩ በቃ ይሄ ነው የመርከዝ ህይወት ለጣዋ እንግዲህ መርከዝ ላይ ገብተህ አንድ አመት ከመናምን ቆይታል መርከዝ ውስጥና መርከዝ ላይ ነበር ቆይታለት ነበር አንተ ሰለምቴና ገና ከሰለምክ ጥቂት ቀናት ነው እዛ ጋር ደማሉ ከእስልምና ከሚሰውቻቸው ወርሳዊ ነው ደግሞ ሙስሊሞች አሉና አንድ አመት ከሁለት ወር አካባቢ መስለኛል አይደል ነበር ከውሳ እንዴት ነበር ቆይታ ያው ትንሽ መሰረታዊ ነገር ያገኘውበት ቦታ ምን አለ እዛ ለመግባት የተብሊግ ጀማ ከሚባለው ጀማ ጋር አንድ 20 ቀን መቆየቴ ብዙ ነገር አስተምሮኛል የራሱ ሌሎች የሚያዩበት የራሱ መንገድ ቢኖርም እኔ ማይበት እኔ አሁን እየታለ እዛ ውስጥ ብዙ መልመድ ያለብኝን መሰረታዊ ነገር መልሼ እዛም ያገኘዋቸው እዛም ያላገኘዋቸው ነገሮች ያገኘዋቸው አሉ። በተለይ ከአደብ አንጻር ሰላትን አጥብቆ ከመስገድ አንጻር ይሄ ከታማኝነት ሰብር ከማድረግ አንጻር ብዙ ነገሮች ያንን በስርዓት ማወቁ መድረግ ስገባ እኔ ብዙ ነገር አዲስ አልሆነብኝ እኔ ከስልምናይ ጋር ነኝ ግን ብዙ አይነት ባህሪ ያላቸው ተማሪዎች ስለነበሩ ምንም አይመስልኝም ነበር ከሰዎች ጋር ትኩረት አልነበረኝም ከሃይማኖቱ ጋር ስለነበረኝ ቶሎ ተዋሃድኩ ትምርቱንም መከተል አልከበደኝም ያው ቁርአኑንም ሁለት ወር ሶስት ወር አልቆየሁም ያለቀው በጊዜ ነው ጨረስኩት ቁርአኑን ቀድሜ ነው ወሌሎች ተማሪዎች ብዙም ማለት 15 ቀን ወር ዝም ብዬ አሳየሁት ከዛ በኋላ ሁለት ወር ምናም ሳይሆን ነው ነዘር የጨረስኩት ሁለት ወር ከ15 ቀን ወይ ሶስት ላይ ሞላ አለቀ ያው ከዛ በኋላ ኪታብ ምናምን ወሰድ ተጀመረ ጊዜው በጣም ወልደ ወርቃማ ጊዜ ነበር እዛ የነበረው ትልቁ እንግዲህ እንድንም ደሞ ትልቁ ነገርም ብዬ ማስበው ከህይወት መባ ያጋመጣው ከቁርአን ጋር ያው በትንሹም ቢሆን በነበረ ቆይታ ውስጥ ቁርአን ስላሉ ሐሳቦች ተረድተሃል አውቃለሁ ያማኑናል ከዛ ውስጥ ያው አንተ በጣም የንባብ ሰው ነገሮችን በጥልቀት የምትመለከት አይነት ሰው ስለሆንክ የቁርአንን ባወቀው ጊዜ ትርጉማቸውን ባያቸውም በተረዳህባቸው ነገሮች ውስጥ የመንጠብቅ ልብህ ላይ የቀኑ ሀሳቦችን ልታጋራኝ ደስ ይለኛል። በተለየ መልኩ በቃ ይሄኛው በጣም ምን ይዘኝ ነበር ከምፈልገው ነገር አንጻር ደግሞ ይሄኛው የተለየ ስሜት ነበር ይመጣዋል። እኔ እንደ ጥያቄ ያነሷቸውን ሀሳቦች ጠቅላላ በቁርአንና በሀዲስ ከሚነሱ ሀሳቦች ማች የሚያደርጉ ሆኖ መልስ እየሰጠ አሁን አንድ ልነሳ ካልኩሽ ብዙ ነው በጣም ግን በቃ መለኮታዊ አንድነትን ያምልኮ ሲስተምን ሰው ከፈጣሪ ጋር ያለው ንብረት መኖር ለምን አላማ መኖር እንዳለበት የተፈጠረበትን አላማ አፈጣጠሩን ከአደም ጀምሮ ሰው ምን አይነት ፍጥረት እንደሆነ ሰው ተጠያቂ መሆን የሚችልባቸውን አንግሎች ሁሉ እየመለሰ ያጠራ ነገሮችን ግልጽ ያረጋልኝ መጣ። እኔ እንኳን አሁን በዛች ትንሽ አመት እስልምና ባህር ነው አይደል ብዙ ነው ከዛ ላይ ትንሽዋን ነገር ነው ቆንጠል ነጥብ ገና ምንም አላወቅኩም እኮ ብዙ ማወቅ የፈለኩ ግን የማንበብ ድሉ ስለነበረኝ አሁንም ከመጻፍ ጋር ነኝ የእስላማዊ ዕውቀቶችን ለማንበብ ብዙ ኪታቦች ብዙ ነገሮች ከኔ ጋር ናቸው አሁን ልጅ የፈለኩት በቃ ቤዚክ የሆኑ ነገሮች ላይ ማወቅ ድል እየሰፋ ሁሉ ነገር ተመልሶ ቀንደዚህ ተዘጋ። ግን እንደማን ከቁርአን ሐሳብ ላይ በለጠልብን ይገዛኝ ነበር አንተ ጉምስ አንየ ምንም ምንም ዋናው ይገዛኝ የነበረው ነገር የፈጣሪ አንድ መሆኑ ቁል ሁላሁ አሐድ የሚለው ነገር በቃ ያላህ ክላስ በጣም ውስጤ ሁሉም ያቃጭላል። ከዛ በኋላ ፋቲያ ለኔ ትልቅ ሚና ነበረው ፋቲያ በጣም ሁሌም ብየው ማልጠግበው ነገር ነው መቀበል የከበደህ ነገር ማለት ነው ስለምናስ እኔ የባሰ የቀለለኝ ነው የመጣው እንጂ መቀበል የከበደኝ አን ኢቭን የባሰ እንደውም ራሴን እንድሰጥ የሚያደርገኝ ነገር ነው እንጂ ቻሌንጅ ያደርገኝ ሐሳብ ራሱ የለም። መርከዝ ከወጣ በኋላ ቀርሳ እንግዲህ ወደ ትውልድ ሀገር ነው ተመለሰ የሄድከው አሁን ላይ የመንገድ ዳዋ ነው ታደርገውና ሐሳቡን እንዴት አሰብከው መንገድ ዳዋ ማድረግን ለምትፈልከው ዳዋ የሚለውን ሐሳብ ካንዳን ዳዋቂዎች አሊሞችም ስጠይቅ የዳዋ ሐሳብ ጥሪ ነው ማንን ሰዎችን ወደ አላህ መንገድ መጣራት እኛ አካባቢ ደግሞ ወደ አላህ መንገድ የሚጠሩ ሰዎች ናቸው ያሉት ኩፍር ነው ያለው እንደዚህ ሰዎች መስጊድ ውስጥ ሆኛ አልጠራቸው መቼም ረሱልም ያረጋውን ሱና አየው ሲራውን ስመለከት አሁን ግን እነዚህን ሰዎች ለመጥራት እዛ ሆኜ ነው ያሰብኩት ገና መርከዝ ሆኜ ሳስብ እንዴት ነው መጣራቸው ለዚህ ቀጥታ መንገድ መውጣት አለብኝ በቃ እኔ ብዙ ጊዜ ትኩረቴ ኩፍሩ ላይ ነው ብቻ ለሙስሊሙ አይደለም ሙስሊሙ ብዙ ዳያ ያለው እኮ ብዙ ይቀራል ከኔ የተሻለ ዕውቀት ያለው ማአት አላ
እነዛ አይደል የኔ ትኩረት አንድ ነገር ላይ ካንድ አምላክ ውጪ በሐቅ የሚገዙለት አምላክ የለም አጥሩ ዛጋ ነው ጭቅጭቃችን ከዛው ውጪ የለም ይሄንን ሐሳብ ይዞ ወደ እስልምና የሚገባውን እነሱ ያስተምሩት እዛ ውስጥ ያሉት ሸዎች ኢማሞች ያስተምሩት እኛ ግን ከውጪ መጥራት ነው የምፈልገው ሌላው ደግሞ የእስልምናን ገጽታ ማጥራት እስልምና ስተት አይደለም ማለት እስልምና አሸባሪ አይደለም በጂሃድ አያምንም እስልምና ሰው በመግደል አያምንም እስልምና ለሀገርም ለኢኮኖሚም ገንቢ ነው ለምሳሌ እኔ አሁን በሴቶችና እንት ላይ ሰራለሁ በሴቶችና ህፃናት ከቤተ ክርስቲያናት አሁንም ሰራለሁ ታቂያልሻ እኔን እንደ ሸህ ይጠሩኛልኩ ከያበ ቤተ እምነቱ እነሱ የሚሰሩት ተልኮ አላቸው ዝግርዛት ላይ አስገድዶ መድፈር ላይ ምናም የሚሰሩት የራሳቸው ፕሮግራም ይሄዳላቸው እዛ ላይ እኔ እንደ ሙስሊም ሸህ ተጠራው እኔ ከእስልምና ስቀርብ አስገድዶ ለመደፈር የመጀመሪያው ምክንያታችን አለባበሳችን ነው ብዬ ነው ጀምሩ የተገላለጠን እንዴት ሰው ለሌላ ነገር አይዳረግም ለዚህ እስላማዊ ገጽታ ለተዳር ፍቺም ለኢኮኖሚ ቢልዲንግም ማህበረሰቡን ለማነጽም የእስልምና አስተምሮ ሰውን ወደ ተሻለ ነገር ሴት ልጅ ራሷን ከተጠበቀች ገለዋን ከሸፈነች ወንድ ልጅ ወደ ተሳሳተ ነገር አይመጣ መጀመሪያ እይታችን ነው በሚል ብዙ መሰጠውት ስለዚህ እስልምና ለሀገር ይጣቀማል እንጂ ሀገርን አያበላሽም ያን አልነገሩንም ሙስሊሞች ስለዚህ ላንትና ለእናንተ ሲነገራችሁ ነበረን የእስልምናን አመለካከት በአሉታዊ መንገድ የተረዳኸውንና የተነገረህን በማድረክና እነዚህም ደግሞ ሰዎች ወደ እስልምና በመጣ በዚህ ስራ ነው የምሰረማሩ ማሻአላህ በጣም ደስ ይላል እንደው ግን በው ደስ የሚለኝ እንግዲህ እዛ አካባቢ ያለው ማህበረሰብ የፕሮቴስታንት እምነት ተከታይ አብዛኛውን ብለኸኛል አብዛኛውን ስለው የሚያውቀው አሁንም ማርተን በሰባኪነት ነበር ትላንት ኢየሱስ ጌታ ነው ብለህ ስታውቅ ነበረ ዛሬ ደግሞ መታ ከአንድ አምላክ ውጭ እሱም ከአንድ አላህ ውጭ የሚገዙት አምላክ የለም ነው ወደ ትክክለኛው መንገድ ብለህ መጠራት ጀምረ እንደው ትላንት ስትጠራ የነበረው ወደ ኢየሱስ መንገድ ነበረ ያ ማለት በኢየሱስ ጌትነት እንዲያምኑ ነው ዛሬ ደግሞ አይ ኢየሱስ ጌታ አይደለም ነብይ ነው ጌታ ብቻኛ የሆነ አላህ ስብሃነ ወተዓላ ነው እና ወደዚህ መንገድ ነው እስልምና ገዳይ አይደለም እስልምና እንደዚህ አይደለም ብለህ ትሰብካለህ እና ትላንት እንደዛ ብለህ ሰበከው ማህበረሰብ ዛሬ ደግሞ ወደ እስልምና ስትጣራው ምላሹ እንዴት ነበረ? መጀመሪያ ሰሞኑን የነበረውን በታየ ብናወራ ደስ ይለኛል። ብዙ ሰው ለመስማት እንደወጣ አውቃለሁ። ሰምቷል። ያው እኔን በተሻለ መንገድ የሚረዱ ሰዎች ገብቶት ነው ብለው የሰሙ ሰዎች እንዳሉ አውቃለሁ። የሆነ ነገር ገብቶታል ብቻ ያን ነገር ያስተምራል ብለው መስማት ይፈልጋሉ። በድንጋጤም ይቆመዋሉ። በጥላቻም ይቆመዋሉ። ከዛ በኋላ ደግሞ ግፊት መጣሁ ደግሞ መታሰር ምናምን ከበቀበሌ ክስ ምናምን መወንጀል መጣ እኔ ቀጥታ ስለመናገር ማለት ነው አምላክ ልጅ የለውም ብዬ ስለማወራ እነሱ ልጅ አለው ሲሉ ልጅ የለውም እላሉ ለዚህ ደግሞ መጻፍ እንዴት ልጅ ይወልዳል ብዬ ይሄን መርምሩት ብዬ ስናገር እኛን ሃይማኖት ለመንካት ነው አዎ ግልጽ ነው መጻፉ ላይ የሌለ ካልኩኝ ጠይቁኝ ማሳሰር መብታችሁ ነው እንጂ እኔ ምትመጉቱኝ ከሆነ እንነጋገር ምታሳስሩኝም ከሆነ እዛም ዳዋ ይደረጋል ግን እናንተ ስታወሩ እኛ ማናወራበት እኔ በፊት የነበርኩት ነው ግልጽ አድርጌ ማውራው ያነጻጸርኩ ነው እውነቱን መፈተሽ እናንተ ድርሻ ነው ግን መጻፋችሁ ላይ አልጨምርም አልቀንስም የተጻፈው ሀቅ ግን ይሄ ማለት ግን እንዲ ማለት አይደለም ብዬ ነው መናገር ይመጣል ያው ትቼ ያለሽ የነቆራም ምናምን ግፊትም ይያለ ሲመጣ ይያለፍኩት ያው እስከ ፌደራል መብት አለኝ አሁን አንንም አሳስረኝም አሁን ስለዚህ እኔ ግን ማቴሪያል ኖሮኝ አቀም ኖሮኝ አይደለም ያው ስፒከርም እንከራይና 1 200 300 500ም ትከራያለሽ ታቆሚና ስትጮሂ ከዛ ሲል ጴንጤ ሆነ ስፒከሩን አትስጠው ይባልና ይከለከላል እንዴ ሙስሊምና ሊያወራበት ነው ሲባል አራ እንደው ሙስሊም ሲባል እንደው የሆነች አለል ኬርን ደሞ የሆነ ስፒከር ገዛች ብላብ ከዛ አሁን ደሞ በራሳችን ሲባል እሱም ደሞ ያስቸግራል አሁን መብራት መቀጠል አለብን ቻርጅ ያስቸግራል ምናምን ሲያስቸግር ሽቦ ያስፈልጋል ሽቦም ትከራይና ከርቀት ትቀጥያለሽ ሙስሊም ካልሆነ ደግሞ ይበጥሱብሻል አሁን ከሙስሊም ጋር ወልገሽ ማቆም አለብሽ እንዴ በእኛ አንተ እንዲሰብክ ምናምን ትበያለሽ ብዙ ቻሌንጆች እዚህ አሁን ያለበት መብራት ከሌለ ልታቆም ይችላልሽ ዝናብ ሲሆን ታቆሚያለሽ ብዙ ውጣ ውረዶች ያሉም ትቀጥያለሽ ግን ውጤታማ ነገሮች አሉ በየቀኑ እኔ ደግሞ ለስራ ነው የሚሰልሙትንም ሰዎች ማብቃት ፈልጋለሁ አንዱ ስራ እሱ ነው ሁለት ሶስት ሰው ሰለመ የደረሰ የሚለውን ማወቅ ፈልጋለሁ ለዛ ስራው ላይ በባዶ ነገር ይሄን ያህል ከሰራን አቅም ቢኖርን ምናምን ላለው በቃ ብዙ ሰዎች መስራት የሚፈልጉ አሉ ማሰራት የሚፈልጉ ግን ሁሉ ነገር ከጥቅም ጋር የተያዘ ተቸገር እኔ በሚችለው አጋጣሚ ግን አንድ ነገር መስራት አለብኝ ብቻ ስለዚህ አሁንም የምሰራው እንደዛ ነው ወጣለሁ አረጋለሁ ሌላ ቦታ መቀየር ካለብኝ ስፒከሩን አስጭኝም ይሁን በምንም ይሁን በሚችለው ነገር ወስጄ እንተደላለሁ በክፍያም ይሁን በሰው ኃይል አረጋ ግን
ተባብሮ ለመስራት የሚችል አቅም ማግኘት ብዙ ኢንተርቫል ይፈልጋል በአቅም ደረጃና ያንን ይሻለው ወደፊት እየሰራሽ ዘራሽ ስትወጪ ያው በትግል ነው እንዴ በዚህ ዳ አውስት ሰዎችን ወደስምና መጣራፍ ነው ወይስ ፕላን ተጠፋሃውን ስለተተለ ለመለስ ለማረም ነው የምትሰራው ሁሉንም ፈርጀ ብዙ የሆነ ስራ ነው የምንሰራው ታይም አለኝ እኔ በሳምንት የከፈልኩት እነዛን ማገኝበት ፕራሲ ፕሮግራም አለኝ አሁን ለምሳሌ ልጆች አውቀር ያለው ወደ 20 ምናምን መስኪዶች ላይ ዳታ ስለሰራው በስልምና ከስልምና የወጡ ሰዎችን እናቃቸዋል ሚታወቁዋሉ ሰዎችም የሚያቁትን እየጠየቅን ምንድነው ችግራቸው በሚለው ላይ በመስራት ግሩፕ ፈጥረናል እና በየሳ 15 ቀኑ የሚደረግ ዳዋ አለ የመስጂድ እዛ ላይ ኢማሞች ተምረው ቁርአን ቀርተው ቁጭ አሉ ማይከፈላቸው እንዲሰሩና እነዚህን ሰዎች እኔም ባለን ጊዜ እነሱም እንዲዘይሯቸው ቼክ እንዲያደርጋቸው እንዲያስተምር ዳዋ እንደገና ምንድነው ችግራቸው በሚለው እንዲሰራ ልፋቱን ግን ተስፋ መቁረጥ እንደማያስፈልግ አሁን እኛ በአንድ ቀን በሁለት ቀን የምንጠብቀው ለውጥ አይደለም የነሱ ብዙ ስቴፕ ሄደዋል ሌላውን ማስለም ይቀላል ሁለት ሁለት ሶስተኛው ስራዬ እንደዚህ የሰለሙትንም ከመድረሳዎች ጋር ማገናኘት ቀላል ነገር አይደለም ማለት ሰውቱ ወደስ እንደመጣራት በጣም ትልቅ አቅም ይጠይቃል ያን ለህን እምነታው የእውነት መንገድ ለሰዎች ማጋራት መቻል በራሱ የሚጠይቀው ነገር አለ ብዙዎቻችን ደግሞ ፍንለያ የመንገድ ዳዋን ትገኛላችሁ ለሰለሙ እንደሞቸቶች ደግሞ መጥ በኋላ እንኳን ገና መጣችሁ ይል ከጨበጣችሁ ከሳምናችሁ በኋላ ግን ነገ ላይ እንደጣቁ አንጠይቃችሁ ምን ላይ እንዳሉ ማንጠይቃችሁ ይሄ ደግሞ ትልቁ ከሰታችን ነው ሁሉም እናወራለን ድክመት ከመሚለው ቃል ብቻ የሚዘጋ አይደለም አሁን ድክመት ከመሚለው ቃል ያልፋል ያልኩሽ ብዙ ሰዎች መጡ ከመጡ በኋላ በተለይ ከኩፍር ቤተሰብ ከመጡ እነዚህ ሰዎች ወደድሽም ጠላም ማህበረሰቡ በብዙ ነገር ይገፋቸዋል ሲገፋቸው ግን ያን ግፊት ለመቋቋም መሰረታዊ መጠለያ ያስፈልጋቸዋል ከዛ ማህበረሰብ ራቅ ብለው ወይ ሆነሽ ካምፑስ ገብተው ሁለት ወርም ይሁን ሶስት ወርም ቤዚክ ነገር ገንብተው መውጣት አለባቸው ሃይማኖቱ ላይ ሊፈጠርባቸው የሚችለውን ጫና እንኳን ያንን ሲያቁ ተገንብተው ይወጣሉ የግድ መድረሳ ርቀት ምናምን ልከንም ብቻ አይደለም በነበርኩበት እምነት ውስጥ ሰው ያንን ሃይማኖት ለህዝብ ለማሰራጨት የሚከፍለው ዋጋ ምን አይል እንደሆነ አቃሉ በጓድራቆቶች በእኛ ይሰራሉ እንዴ ለምሳሌ ለነግርሽ ነው የባለውበት እምነት ህፃናት ማሳደጊያ የቲም ምናምን ምናምን ሙስሊም አንድ ሰርቶ አቅም የሱ ኃላፊነት ነው ግን የቲሞችን መርዳት እናት አባት አዛውንቶችን መደገፍ አምሮ ዘገምቶኞችን ማደር በሌሎች ቤተ እምነቶች የሚሰሩ ስራ መሆናቸው ያሳዝነኛል ተቋም አድርገን እኛ የታዘዝነው ነገር ያንን ብንሰራ በከይር 1% እኮ ብንሰራ ስለምና ኢትዮጵያ ውስጥ ትልቅ ሚና ያመጣል 2% አልተሰራበትም ሰዎች ይሄንን ሰንተው ተሪ ደግሞ ከተማ አካባቢ ላይ ሰዎች ይሰራሉ ብለን ተስፋና አድርገን ከከተማ ወጣ ማለት ነው እንዶ እንዶ ገነት አሁን ሰፊ ነገር ወላሂ ነው ማለት እኛ ጋር መድረሳ ሲዳማ ላይ መድረሳ ያስፈልጋል እነዛ መድረሳዎች ቢኖሩ እዚህ አዲስ አበባ አልመጣም ወደዚህ አይመጣም ሰው ተማረ ያንን ማድረግ ግን ከባድ ስለሆነ አይደለም መሰጠት የሚችሉ ሰዎች ደግሞ ኃላፊነት የሚወስዱ ሰዎችም ስለዚህ አሁን እንደኛ መስጊድ እናስባለን ሰፋ ደና መስጊድ የለንም እዛ አካባቢ መስጊድ ቢሰራ ወደ ገጠር አካባቢ እንላለን የፈረሱ ኢማሞች የሚሰጣቸው አጥቶ ከብ የተባረሩ መስጊዶች አንዳንድ መስጊዶች ላይ የሚያንጠባጥቡ ሱብሃንአላህ እና አላህ ይድረስልን በዚህ በዚህ ዙሪያ እንግዲህ ከብዙ መቃተም በኋላ አልሐምዱሊላህ እስልምና አግኝተን ነው ጀምረሃልና እስልምና ግን በህይወት ምን አዲስ ነገር ጀመረልህ? ሁሉ ነገር ሙሉ አዲስ ነገር አንድ አይደለም። በህይወት ጥያቄ ውስጥ የመኖር ፕሮግራም ለዘላለም ጉዳይ ከየት ጀምረ ወዴት እንደምትሄድ ካወቅ በዚህ ምድር ላይ የዱንያ ጉዞ ምድራዊ ጉዞ ደረጃው ውጤቱ ምን እንደሆነ ካወቅ የተፈጠርክበትን ዓላማ ካወቅ አምልኮ ህግህን ካወቅ እዚህ ምድር ላይ ለምን እንደተቀመጥክ ካወቅ አበቃ። ሰው ለምድር ላይ ተፈጠረው አምላኩ ሊገዛ ነው ሌላ ነገር የለም አምላኩ ሊገዛ ነው አምላኩ ሊተገዛ ነው የሚለው ጥያቄ ነው መመለስ ያለበት ሲገዛ ምን ማድረግ አለበት የሚለውን ደግሞ ያምልኩ ተዛዙን በመፈጸም አላህን መገዛት ለአላህ ህግጋት መታዘዝ አለበት ከዛ ውጪ ያለው ነገር ማንንም ይኖረዋል ገንዘብ ዕውቀት ምናምን ይኖረዋል ያ ስኬት አይደለም ሊሆን ይችላል በመድራዊ ጉዳይ ግን ሆነስትሊ በተፈጠርንበት ታርጌት ውስጥ ከገባን ሌላው ጥያቄ መለሰ አላህን መገዛት ጓና ጉዳያችን አላህን መገዛት በቃ ያንን ካገኛሽ ደግሞ የሞትም የህይወትም ጉዳይ ኮንክሉድድ ሆነ ማለት ነው
ተዘጋ። ግን ምን ነገር ባታገኝና ቢጋራ ምን ይቆጥናል? መኖር አልጀመርኩም በቃ ከዛ ወዲያ አልኖርኩም እኮ ብዬ ነው ማስበው። ከስልምና ወደዚህ ነው ህይወት የጀመርኩት። ባታጎልማ ማለት ተጣፋው እኮ ነው እሱ እኮ ያልነበረ ህይወት ነው አሁን። ሰበብ ሆነ ምን ነው ሳንይዘው እኔ ከእስላም ውጪ ብሆን ምድር ላይ መኖር አልፈልግም። አጭርቃል አልፈልግም። ምክንያቱም መኖሬ ትርጉም የለውም። ሰው የሚያረጋውን ነገር ማረግ እኮ ይችላል። መብላት መጥጣት መስራት አይደለም ዳትስ ጎል አይደለም እሱ። ዋናው ጎል ምንድነው? ሰው ማፈጠረው የት ማፈጠረው ለምን ፈጠረው እንዴት ፈጠረው ለምን ይኖራል? ለእያንዳንዱ ነገር ማብራሪያ ሰጥቶ የሚያስረዳሽ ሐሳብ ስልምና ውስጥ ነው ያለው። ምድራዊ ጉዞህ ምንድነው? ሰማያዊ ጉዞህ ምንድነው? ምድር ላይ ባለህ ነገር እንዴት ነው የምትኖረው? መኖር ላንተ ትርጉም የሚሰጠው ምን ስታር? አንተን የፈጠርኩ ለምን አላማ ነው የሚለው ነገር የተፈጠርክበትን አላማ ስታቅ ወዴት እንደምትሄድ ታቃለ የት እንደነበርክ ታቃለ ያንን ስታቅ መልስ ታገኛለህ። ስለዚህ በተሰጠሽ ህግጋት ውስጥ ትኖሪ የሚያጋጭሽ ነገር የለም። የራስሽን ምትኖሪበት የተፈለገበት መስመር ላይ ነው ምትኖሪ። ያ ሲሆን ደግሞ ማንንም ህይወትሽን ኮምፕሮማይዝ አያረጉም አይበክለው። አገራዊ ጉዳይ ይሁን ማህበራዊ ጉዳይ ይሁን ፖለቲካዊ ጉዳይ ይሁን የራሱ መልስ ተሰጥቶበታል። የህይወት ጉዳይ እነዛን መልሶች ያዘ ሰው መከላ ያለው ማለት ነው። ሰላሙ ደህንነቱ የመኖር ጉዳይ። ስለዚህ አሁን በአንተ ጉዞ ውስጥ እንዴት እየኖርክ ነው ብትይኝ ምንም አይነት ኑሮ ቢኖረኝ የዲን መንገድ ነው። ከፍታ ዝቅታ ምናምን ግራ መጋባት ምናምን ማጣት ማግኘት መሰገር መሰቃየት ምናምን ዳትስ ሪል ፋክት ነው። ኢብኑ ረሱልም የሳቦች የዱንያ ጉዞ ያቺን አጭር ጉዞ ስታደርግ ደግሞ ይግድ ተንጣለለም በዛም ሞላም የራሱ ጭንቀት ነው እሱ። ሰክሰስ ምናምን የምትዩም ጭንቀት ነው በዱንያ ጉዳይ። እሱም ወገና ዋጋ ሌላ መክፈል ይፈልጋል። ስለዚህ በማጣትም በማግኘት ውስጥም ሲሞ የራሱን ዋጋ ይዘሽ ዋናውን አላማ ሳትረሺ መኖር መኖር ለኢስላም ብቻ ነው። በጣም ይገርማል። ሐሳቦች አንስተናል። እንግዲህ የተኖረው ህይወት እንዲሁ በሁለት ሰዓት ወይ በአንድ ሰዓት ውስጥ ወጥቶ የሚያልቅ ነገር አይደለም። ነገር ግን ብናወራቸው ማልቆ ብንቆናቸው የማይዘለቁ በርካታ ህይወት መንገዶች አሉ። ነገር ግን እዚህ ጋር ልናበቃ ግድ ይለናል ካለን ሰዓት አንጻር። ሁልጊዜ ግን በህይወት መንገዳችን ላይ የሚያበረቱ የሚያግዙ ሰዎች አይጠፉም እና መመስገን አለባቸውም ብዬ አምናለሁ። ሰው ያላመሰገነ አላህን አያመሰግንም ይላሉ እንግዲህ ውድ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ማመስገን ትችላለን። አው እንደንተን ብዙ ወንድሞች አሉ ወንድጎነት ላይ እስልምናን ሐሳብ በመተባበር ባላችሁ ነገር በማገዝ ወንድጎነት ላይ የነበሩ ወንድሞችን አላህ ጀዛ ይክፈላችሁ። ፕላስ ደግሞ እንድማር እድል የሰጡኝ እንደዚሁም ኢሙዳት መነሳት አለበት ሰፖርት የሚያደርግ በጎ አድራጎት ነው ባለው አቅም ያ ሰዎችን ወደ ትምርት የሚማሩትንም በገንዘብ በእውቀት ባለው ነገር ይደግፋል። አላህ ጀዛ ይክፈላችሁ እነሱንም አግዟቸው በብዙ ነገር እንላለሁ። ያው ሌላው እናንተም በዚህ ዋጋ ከፍላችሁ በዚህ ዘመን እንደዚህ አይነት ዋጋ ከፍሎ ለዲን አላማ አንድ ጠጠር መወርወር ቀላል አይደለም። እናንተ እንደዚህ አይነት ዝግጅት አድርጋችሁ እንደዚህ አይነት ቦታ ይዛችሁ ይሄ ሁሉ ዋጋ የሚያስከፍል ታሪክ ነው። ቀላል አይደለም። በዚህች ሀገር ላይ ይሄን መስራት ደግሞ አይዲያው ራሱ ቀላል አይደለም። ቴክኖሎጂን በተሻለ መንገድ ዲናዊ ማድረግ መቻላችሁ ትልቅ እድል ነው። እኛንም ፈልፍላችሁ ማግኘት መቻላችሁ እኔ እንደውም የመቅረፍ ፍላጎት ብዙ የለኝም ሚዲያ ላይና ከመታረጊ በጎ ነገር አንጻር ነው እንደዚህ ያልኩትና እናንተንም አላህ ባለው ነገር ያስፋችሁ። ብዙ ሪሶርስ ላይ የምትሰሩ ሰዎች ኢኮኖሚካሊ እኔ ማስበው እንደዚህ አይነት ጉዳዮች በኢኮኖሚ መደገፍ አለበት። ሰዎች ተጎሳቆሎ ሆነው ምናምን ይጨቆነ ምናምን እንዲሆኑ እኔ ሸኮችም ኢማሞችም አልፈልግም። እንዲህ አይነት ስራ ላይ የሚሰሩ ሰዎች ደግሞ ብዙ ክራውድ ላይፍ ውስጥ ነው የሚኖሩት። ስለዚህ ብዙ አቅም ያላችሁ ሰዎች ደግሞ እናንተን መደገፍ እንዳለባችሁ አምናለሁ። እኔ በስውር ማውራው ሐሳብ የለም። ዲንን በገንዘቡ ሰው ያገልግል የእናንተን ሐሳብ በብዙ መንገድ ሰፖርት ያርግላለሁ። በዚህ ጉዳይ ላይ የሚተባበሩትንም ከእናንተ ጋር አብሮ የሚሰሩትንም ሁሉ አላህ ያክብርልን። ጀዛኩሙላህ ኸይር። በጣም አመሰግናለሁ ኦማር ሰፊ ሐሳቦች አስተናል። እንግዲህ አንተ የህይወት መንገድ ለሌሎች የሆነች ነገር እንደሚያስቀምጥ ተስፋ አደርጋለሁ። ዝም ብሎ ህይወት አይደለም ይሄ ወርቀው። በርካታ የህይወት መንገዶችን አውርተናል። እነዚህ የህይወት መንገዶች ደግሞ ሌሎች ሊያሄዱ ተጽዕኖ እንደሚያደርግ ተስፋ አደርጋለሁ። ስለመጣ ስለተገናኘን እንደዚህ ያሉ ሐሳቦችን ስላወራን እጅግ አድርጌ አመሰግናለሁ። ስለመጣ በጣም ደስ ብሎኛል። ቆንጆ ሐሳቦችን አንስተናል። አመሰግናለሁ። የነበረን ቆይታ ይህን ይመስል ነበር። 9282 ላይ ዋይምን እያስቀደማችሁ እንደዚሁም 0937116899 ላይ ሀሳባችሁ የላካችሁልን እናንተ ማብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ረህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።